አጋዚ በኦሮሚያ ክልል ግድያ መፈጸሙ ተነገረ። ኮማንድ ፖስት እየተባለ የሚጠራው ገብረኃይል በኦሮሚያ ክልል ያሰማራቸው አጋዚ ወታደሮች ግድያ መፈጸማቸው ተነገረ። ትናንት እሁድ መጋቢ 30 ቀን 2010 በኦሮሚያ ክልል በመስራቅ ሐረርጌ አንዲት ሴት ወታደሮች መገደሏን የተለያዩ መረጃ ምንጮች ተናግረዋል። እንደ መረጃዎቹ ገለጻ ሟች አንቱ መሐመድ ሻንቆ የምትባል ሲሆን በአጋዚ ወታደሮች ስትገደል ነፍሰ ጡር ነበረች። እንዲሁም ባለትዳርም ነበረች። በትናንትናው ዕለት ግድያ የተፈጸመው በኦሮሚያ ክልል ምስራቅ ሐረርጌ ውስጥ ቆቦ በተባለ ከተማ መሆኑን የጠቆሙት መረጃዎቹ ሟች ለተገደለችበት ምክንያት ሲገልጹም ሟች ወደ ቤቷ በመሄድ ላይ ሳለች ወታደሮቹ አስቁመው ሊደፍሯት ሲሞክሩ እምቢ ብላ በመታገሏ ጥይት ተኩሰውባታል ብለዋል። ሟች ባሰቃቂ ሁኔታ በጥይት ጭንቅላቷ ከተመታ በኋላ ህይወቷ ያለፈ ሲሆን ግድያውም የአካባቢውን ህዝብ ያስቆጣና ያንገበገበ ነበር ተብሏል። ግድያ የተፈጸመው ትናንት እሁድ ምሽት መሆኑንም የመረጃው ምንጮች ይገልጻሉ። ትናንት ምሽት ከተፈጸመው ግድያ በተጨማሪ በዛሬው ዕለትም በዛው ከተማ አንድ ወጣት በአጋዚ ወታደሮች ተመቶ ሆስፒታል መግባቱ ተነግሯል። የዜና አስቀጠናቀረበት ሰዓት ድረስም የተጎጂው ህይወት አሳሳቢ ደረጃ ላይ እንደሚገኝ ታውቋል። ወታደሮቹ በጥይት የመቱት ወጣት ሰላማዊ ዜጋ ቢሆንም ወታደሮቹ ግልጽ ባልሆነ ምክንያት ሰላማዊ ዜጎችን መግደላቸውን አሁንም ቀጥለዋል ይላሉ ከስፍራ የወጡ መረጃዎች። ምንም አይነት የተቃውሞና የረብሻ ክስተት ባልተፈጠረበት ሁኔታ ከመሬት ተነስቶ ንጹሐንን በጥይት ደብድቦ መግደል ያገዛዙ ወታደሮች የሰርክ ስራ ከሆነ ቆይቷል ይላሉ የተወሰደውን እርምጃ ያስቆጫቸው አስተያየት ሰጪዎች። ወታደሮቹ የሚገድሉበት ምክንያት ሲያጡ አስገድዶ ወደ መድፈር ገቡ፣ መድፈር ሲያቅታቸው ደግሞ ወደ ግድያ መግባት ጀምረዋል ሲሉ የገለጹት አስተያየት ሰጪዎቹ አገዛዙ የሚያሰማራቸው ወታደሮች የስነ ምግባር ችግር እንዳለባቸው ይህ ተግባራቸው ያረጋግጣል ሲሉም ያክላሉ። በኦሮሚያ ክልል ሲካሄድ የቆየው ህዝባዊ ተቃውሞ ሌላ የትግል ስልት ይዞ ለመምጣት ሲባል ለጊዜው መቆሙ የሚታወቅ ሲሆን ሆኖም ከዚህ ቀደም ተቃውሞ ተካሄደ ብለው ሲገድሉ የነበሩ ወታደሮች የአደባባይ ተቃውሞ ባልተደረገበት በዚህ ወቅትም ግድያ እየፈጸሙ እንደሚገኙ ከመረጃዎች ገለጻ ለመረዳት ተችሏል። HR 128 እንዲጸድቅ የመብት ተሟጋቾች ጠየቁ። የዩናይትድ ስቴትስ ኮንግረስ HR 128 የተባለውን ሰነድ እንዲያጸድቀው የሰብአዊ መብት ተሟጋች ድርጅቶች ጠየቁ። ዓለም አቀፉ የሰብአዊ መብት ተሟጋች ሂዩማን ራይትስ ዎችን ጨምሮ ሌሎች ሀገር በቀል የመብት ጠበቆች አምባገነንነት ከኢትዮጵያ እንዲጠፋ ተጽዕኖ የሚያሳድረው ሰነድ እንዲጸድቅ ጥሪ በማሰማት ላይ ይገኛሉ። HR 128 የተባለው ሰነድ በኢትዮጵያው አገዛዝ እየተረገጠ የሚገኘውን የሰብአዊ መብት እንዲከበር እንዲሁም ሁሉን አቀፍ አስተዳደር እንዲፈጠር ጫና ያሳድራል ተብሎ ተስፋ ተጥሎበታል። ሰነዱ ነገ ማክሰኞ ሚያዝያ 2 ቀን 2010 ለአሜሪካ ኮንግረስ ቀርቦ ድምጽ የሚሰጥበት ሲሆን የሰብአዊ መብት ተሟጋቾችም ኮንግረሱ ሰነዱን እንዲያጸድቀው ጥሪ በማቅረብ ላይ መሆናቸውን ለማወቅ ተችሏል። ከዓለም አቀፉ ሂዩማን ራይትስ ዎች በተጨማሪ ሰነዱን እንዲጸድቅ እየወተወቱ ከሚገኙ ሀገር በቀል ተቋማት መካከል ኢትዮጵያ አድቮኬት ኔትወርክ፣ የኢትዮጵያ ሰብአዊ መብት ፕሮጀክት፣ የኦሮሞ አድቮኬሲ ትብብር፣ የአማራ ማህበር በአሜሪካና ቅንጅት ለኦሮሞ ሰብአዊ መብትና ዴሞክራሲ የተሰኙት ይገኙበታል። ሰነዱ ቢጸድቅ በኢትዮጵያ የገነነው አምባገነናዊ አስተዳደር ልክ ይገባል ብለው ያመኑም እነዚሁ ድርጅቶች የዩናይትድ ስቴትስ ኮንግረስ ሰነዱ በማጽደቅ ከጭቁኑ የኢትዮጵያ ሕዝብ ጎን መቆሙን እንዲያረጋግጥ ጠይቀዋል። በኢትዮጵያ እየተፈጸመ ያለው የሰብአዊ መብት ረገጣና የአምባገነናዊ አስተዳደር ይበልጥ በመጠናከር ሀገሪቱ ለፖለቲካዊ ቀውስ እንደዳረጋት የተለያዩ አካላት ይገልጻሉ። ሰነዱ እንዲጸድቅ ድምጻቸውን በማሰማት ላይ የሚገኙት ዓለም አቀፍም ሆነ ሀገር በቀል የመብት ተቆርቋሪዎች በኢትዮጵያ እየተፈጸመ ያለው የሰብአዊ መብት ጥሰት ከጊዜ ወደ ጊዜ እየተባባሰ መምጣቱን በተለያዩ አጋጣሚዎች ሲገልጹ የቆዩ ናቸው። የመብት ተሟጋቾቹ HR 128 ቢጸድቅ በኢትዮጵያ የሰብአዊ መብት ክብር ያገኛል ብለው የሚያምኑ ሲሆን ሁሉን አቀፍ አስተዳደር ተፈጥሮ ዜጎች ወደ ዴሞክራሲያዊ ዓለም ይገባሉ ሲሉም ተስፋ ያደርጋሉ። ሰነዱ በዚህ ዘገባ የተጠቀሱትን የመብት ተከራካሪዎች ብቻ ሳይሆን በሌሎች የሰው ልጆች መብት ተሟጋቾች ዘንድም ተስፋ ተጥሎበታል። እንዲሁም ሰነዱ በኢትዮጵያ አገዛዝ ላይ ጫና ያሳድራል የሚል አመኔታ በተሟጋቾቹ ዘንድ ማሳደሩን ለመረዳት ተችሏል። HR 128 በበርካታ ዩናይትድ ስቴትስ ኮንግረስ አባላት ዘንድ ተቀባይነት እንዳገኘ የታወቀ ሲሆን በዚህ መሰረት ሰነዱ በነገው ዕለት ማክሰኞ ለኮንግረሱ ቀርቦ ድምጽ ሲሰጥበት ከፍተኛ ድጋፍ አግኝቶ ሊጸድቅ ይችላል ተብሎ ተገምቷል።
በሰራተኝነት ወደ ሳውዲ የሚሄድ ኢትዮጵያን አዲስ መስፈርት ወጣላቸው። በሰራተኝነት ወደ ሳውዲ አረቢያ የሚያመሩ ኢትዮጵያንን በተመለከተ አዲስ መስፈርት መውጣቱ ተገለጸ። የሳውዲ መገናኛ ብዙሃን በዛሬው ዕለት እንደዘገቡት ኢትዮጵያና ሳውዲ አረቢያ በሰራተኞች ስራ ቅጥር ጉዳይ ከስምምነት ላይ ያደረሳቸውን ውል ተፈራርመዋል። በዚህ ውል ላይ ከኢትዮጵያ በሰራተኝነት ወደ ሳውዲ የሚጓዙ ዜጎች ማሟላት ያለባቸው መስፈርቶች የተዘረዘሩ ሲሆን ሰራተኞቹ ከኢትዮጵያ ወደ ሳውዲ ከመሄዳቸው በፊት ከስራቸው ጋር ተያያዥነት ያለው ስልጠና የመውሰድ ግዴታ እንዳለባቸው በመስፈርቱ ላይ ተጠቅሷል። አንድ ኢትዮጵያዊ ሰራተኛ ወደ ሳውዲ አረቢያ ለመሄድ የስራ ስምምነት ከተዋዋለ በኋላ ባሉት 2 ወራት ውስጥ ከአሰሪው ጋር መገናኘት ወይም በስራ ቦታው ላይ የመገኘት ግዴታ አለበት ሲልም አዲሱ የስራ ቅጥር መስፈርት ያዛል። ሁለቱ ሀገሮች የተፈራረሙት የሰራተኞች የስራ ቅጥር ውል መስፈርቱን መዘርዘር ይቀጥልና በሰራተኝነት ወደ ሳውዲ አረቢያ የሚጓዙ ኢትዮጵያውያን ገንዘባቸውን በባንክ ማስቀመጥ አለባቸው የሚል አንቀጽም ይዟል። ለዚህ ሲባልም ሰራተኞቹ በስማቸው የባንክ ሂሳብ ደብተር ቁጥር መክፈት አለባቸው ተብሏል። ሰራተኞቹ ስራ ለሚቀጠሩበትም ሆነ ለመሰል ወጪዎች ከወራዊ ደሞዛቸው ላይ ምንም አይነት ገንዘብ እንደማይቆረጥ የሚገልጸው የሁለቱ ሀገራት የስራ ቅጥር ስምምነት ሰራተኞችን ከአሰሪዎች ጋር የማገናኘት ስራ የሚከናወነውም ህጋዊ ፈቃድ ባላቸው ኤጀንሲዎች ብቻ መሆኑንም መስፈርቱ ይደነግጋል። እንደ መስፈርቱ ትንታኔ ከሆነ የሳውዲ መንግስት በሰራተኝነት ወደ ሀገሩ የሚሄድ ኢትዮጵያውያንን ደህንነት የማስጠበቅና መብታቸውን የማስከበር ኃላፊነት የጣለበት ሲሆን ወደ ሳውዲ የሚያቀኑ ዜጎች የስራ ቁጥር መስፈርቱን ማሟላት አለማሟላታቸውን የተመለከተው ኃላፊነት ደግሞ ለኢትዮጵያ ተትቷል። የሁለቱ ሀገራት የሰራተኛና ማህበራዊ ጉዳይ ሚኒስትር መስሪያ ቤቶች የተስማሙበት አዲሱ የሰራተኛ ቅጥር ውል በስነ ስርዓት ከተተገበረ በሳውዲ አረቢያ በሚገኙ ኢትዮጵያውያን ላይ ከዚህ ቀደም ሲደርስ የነበረውን እንግልትና ሌሎች ተያያዥ መጉላላቶች ይቀርፋሉ ተብሎ ታምኖበታል። ሳውዲን ጨምሮ በሌሎች ሀገራት በሰራተኝነት የሄዱ ኢትዮጵያውያን በአሰሪዎቻቸው ደሞዛቸውን ከመከልከል ጀምሮ ግድያና መሰል ጥቃቶች እንደሚፈጸምባቸው ይታወቃል። በመጨረሻም ሜድሮክ ኢትዮጵያ በአዲስ አበባ አጥሮ ያስቀመጣቸው መሬቶች ሊነጠቅ ነው ተባለ። የሼህ አላሙዲን ንብረት የሆነው ሜድሮክ ኢትዮጵያ በአዲስ አበባ አጥሮ ያስቀመጣቸው መሬቶች ሊነጠቅ ነው ተባለ። በሳውዲ አረቢያ በሰር ላይ የሚገኙ ሼህ ሁሴን አላሙዲን ሜድሮክ በተባለው ኩባንያቸው አማካኝነት በርካታ መሬቶችን አጥሮ ማስቀመጣቸው የሚታወቅ ሲሆን መሬቶቹ ያለምንም ስራ ከታጠሩ አመታት ማስቆጠራቸውም ሲነገር ቆይቷል። በከተማዋ መሬት አጥረው ያስቀመጡ ሌሎች ባለሀብቶች በአጭር ጊዜ ውስጥ ወደ ስራ ካልገቡ የተሰጣቸው መሬት ወዲያውኑ ሲቀሙ ይስተዋላል። ሆኖም ከስርዓቱ ጋር ጥብቅ ቁርኝነት ያላቸው ሼሁ በአዲስ አበባ አይን በሆነ ቦታዎች ሰፋፊ መሬቶችን ለአመታት አጥረው ቢያስቀምጡም የከተማዋ አስተዳደር ምንም አይነት እርምጃ ሳይወስድ መቆየቱን መረጃዎች አስታውሰዋል። ሼሁ በሳውዲ አረቢያ መንግስት በቁጥጥር ስር ከዋሉ ከሁለት ወራት በኋላ የአዲስ አበባ ከተማ አስተዳደር ሜድሮክ ኢትዮጵያ በተለያዩ የከተማዋ ክፍሎች ያለ ስራ ያስቀመጣቸው መሬቶች ውል ልሰርዝ ነው ማለቱ ተሰምቷል። ሜድሮክ ኢትዮጵያ አጥሮ ካስቀመጣቸው መሬቶች መካከል በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ሁለት ማለትም የ55000 ካሬ ሜትር መሬት ውል ባለፈው ሳምንት መቋረጡን የገለጸው የከተማዋ አስተዳደር አሁን ደግሞ የ7 ይዞታዎችን ውል ልሰርዝ ነው ሲል ተደምጧል። እንደ አስተዳደሩ ገለጻ በቀጣይ ከሜድሮክ ኢትዮጵያ ላይ ይነጠቃል የተባሉ መሬቶች በሜክሲኮ ሰሚት ቦሌ ወሎ ሰፈር በየካና ቂርቆስ ክፍለ ከተማ ስር የሚገኙ ናቸው። በሼሁ ኩባንያ ታጥረው የተቀመጡ እነዚህ 7 ይዞታዎች አጠቃላይ ድምራቸው ከ104000 ካሬ ሜትር በላይ እንደሆነ የተነገረ ሲሆን የ7ቱ ይዞታዎች ውልም በዛሬው ዕለት ሰኞ እንደሚቋረጥ የከተማው አስተዳደር ይፋ አድርጓል። ሜድሮክ ኢትዮጵያ በአዲስ አበባ ከተማ ለአመታት አጥሮ ካስቀመጣቸው መሬቶች መካከል የሸራተን ማስፋፊያ ቦታዎች ይጠቀሳሉ። በዛሬው ዕለት ውላቸው ይቋረጣል ከተባለው 7 ይዞታዎች ውስጥ ሁለቱ ማለትም የፒያሳውና የሸራተን ማስፋፋ መሬት እንደማይካተቱ የገለጸው የአዲስ አበባ ከተማ አስተዳደር የሁለቱ ይዞታዎች ጉዳይ ወደፊት ይታያል ሲል አጀንዳውን ዘግቶታል። ሜድሮክ ኢትዮጵያ በአዲስ አበባ ከተማ አጥሮ ያስቀመጣቸው መሬቶች አጠቃላይ ድምር ከ500000 ካሬ ሜትር በላይ እንደሚሆን መረጃዎች ያመለክታሉ። የአዲስ አበባ ከተማ አስተዳደር ሜድሮክ ኢትዮጵያ ለረጅም ጊዜ ያለ ስራ አጥሮ ያስቀመጣቸው መሬቶች ውል እንደሚሰርዝ በተደጋጋሚ ሲዝት የቆየ ቢሆንም እስካሁን ድረስ ግን ምንም አይነት እርምጃ ሳይወስድ መቆየቱን መረጃዎች ያስታውሳሉ። የከተማው አስተዳደር በሜድሮክ ኢትዮጵያ የተያዙ መሬቶችን ውል ሊሰርዝ መሆኑን ያስታወቀው የኩባንያው ባለቤት ሼህ ሁሴን አላሙዲን በሳውዲ አረቢያ መንግስት በቁጥጥር ስር ከዋሉ ከሁለት ወራት በኋላ መሆኑን ለመገንዘብ ተችሏል።